اوكي ثانك يو يمجمرو تياكي مندنو لايك حسابين عند بوتا لي فوكس ما رجع شي من لاي فوكس ما درت فلغال مثالي قولو تشالوني لا مثالي من نو قولي بس يامس مكينة عندنوين فلغالو بيوتيفول اهون انت متفلغو مكينة مكزاتنا مكينة لمكزات اهون من ما درك تلاله اسرائيلي مسرات اسرائيلي مسرات من ما شاشال تلاله لمثالي مسرا بتن وي مالتن من نو مسرا نيتورك ماركتين نيتورك ماركتين سلازي قطعي من ستيب ماستكاكل تلاله نقطوات من ماستكاكل تلاله አሁን መኪናው ይሄ ሰው ይሄ ይገዛው ላይገዛው ማናቀ ሳትገዛው ለተይራችለ ይችላል እኔም የሳላሳከው ለሄድ ይችላል ያለች አሁን ናት አይደለ ዋናው ውስጥ ሲባል ይሄ ነው ውጪ መኪናው ለተገዛው ይችላል አትችልም ግን አሁን the best experience በውስጥ አለ ወይ ነው ትኩረታችን ውጪ ላይ ነው መኪና ለገዛ በደደ በደደ እት ምን አይነት መኪና መግዛት መስልገው ለጊዜው ዲዛይር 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 ስትገዛ መከራ ነው ምክንያቱ ሪቮም ይባላል ዲዛይር ዲዛይር የሚሆነው እስከምትገዛው ነው ከገዛው በኋላ ዞር ስትል ሪቮ አለ ሪቮ ስትገዛስ ራፎር አለ ወይ ቱሶን አለ ማለት አሁን ካልነካህ መቼም አትነካ ራፎር ይዘህስ ባለ ራፎር ሄደህ ጠይቀው ባለ ራፎር ሄደህ ጠይቀው እዛ መኪናው ስከብቶ በቃ በታክሲ መሄድ ያለልኝ መስለው ይችላል አንዳንዴ ፖይንቱ አሁን እዚህ ጋር ግጥም አድርገህ ካልኖርክ ሬንጅ ኖቨር ሲኖርህም ችግር ይኖርሃል የሆነ ሬንጅ ሮቨር ያለው ራፎር ያለው ሰው ትንሽ ጠጋ ብላችሁ ከተመለከታችሁት እሱም የሚደብረው ሰዓት አለ ከብታችሁ ስለዚህ ዲዛይሩን ትገዛዋለህ ከዛ ማልፈት ይላልህ እንደሱ ታርጋለህ እዚህ ስብ ደህነት አይደለም እንሰብከው ሀብት እድገት ነው እንሰብከው ግን ዲዛይር በስንት ጊዜ ውስጥ ምትገዛው ይመስላል ከዚህ በኋላ አንድ አመት በአንድ አመት ውስጥ አሁን አብዛኛው ሰው ችግሩ ምንድነው አንድ አመት ሙሉ ይሰቃያልና ዲዛይር ይገዛል አንድ አመት ሙሉ ተሰቃይተህ ዲዛይር ከገዛ ዲዛይሩ ዲዛይር አይሆንብህ ለዚህ ነው እንዴ ተሰቃየህ ነው የሚሆነው እኔ አሁንም ልያለው ዛሬ ግጥም አድርገህ ከኖርክ ነገ ጧትን ግጥም አድርገህ ከሰራ ከነገ ወዲያ ግጥም አድርገህ እቺ ህይወት ግጥም አድርገህ ይሄ ስራ ግጥም አድርገህ ከኖርካት ዲዛይሩ ራሱ አይመጣም ወይ ቀጣይ መኪና ራሱ ይመጣል አይመጣም ስለዚህ ምን አይነት ሐሳቦች ነው ማሰብ የምትፈልገው ሰላም የሚያድርጉ ሀብታም የሚያድርጉ የሚያሸንፉ ሐሳቦች ነው ማድረግ የምትፈልገው ድሮ ትኩረታችን ምን ነበር ህልም ላይ ነበር ድሮ ትኩረታችን ህልም ይሄ ዲዛይር ካልገዛው ተው ዲዛይሩ አሁን the best ከሆንክ ማለት ነው ቤት ሄደህ ደግሞ የሆነ መደወል ያለበት ስልክ ሊኖር ይችላል the best ወይስ ደውሎ የሆነ የሚረብሽ ነገር አለ the best መፍትሄ ስትሰጠው everything the best አሁን ማድረግ የምችለው the best ነገር ካደረግ ነገ ጧት ስትነሳ ነፃና አይደለም ነፃ ካልሆንክ ደግሞ ነገ ደግሞ መደረግ ያለበት ነገር ታርጋለ ማሰብ ያለበት ታስባለ መሆን ያለበት ትሆናለ መከፈል ያለበት መስዋዕትነት ከፍላለ ዝም ብለህ አትዘባርቅ ተነስተህ እዚካ አቤት ይሄ መኪና ካልገዛሁት ኮሶ አይደለም ምናምን አትል ነው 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 ስጋው አካሌ ንቁ ነኝ አእምሮዬ ምንድነው ንቁ ነው ስለዚህ አሁን ምን ማድረግ የምችለው እዚካ ሆነ ምን ነው ማድረግ የምችለው the best thing አሁን ማድረግ የምችለው መከታተል መማር መስልጥ እዚካ ለመማር ነው የመጣው ስለዚህ እዚካ the best thing ማድረግ የምችለው ምንድነው መማር አሁን አእምሮ ምን ላይ ትኩረት አድርግበት መማር ላይ ትኩረት አድርግበት አሁን ይሄ ስጋም አትቋጠሩ ከሆነ ዝም ብሎ እንደዚህ የሚታጠፍ ከሆነ አእምሮም አትቋጠሩ ስለዚህ ጀምራል ምን ብሎ ይሄ ኔትወርክ ማርኬቲንግ ይሰራል እንዴ ውጭ መኪና ገዛታለሁ ወይ ዲዛይር እኔ ማ ዲዛይር አልሆነ በራይድ ህይወቴን ልጨርሰው ነው አያችሁት ይሄ ስጋ ንቁ ከሆንክ አምሮም ንቁ ትሆናለህ ስለዚህ ማያስፈልጉ ሐሳቦች አታስብ ይሄ መኪና ገዛው ሆን ባይሳካልኝ ብሞትስ ኝኝ ብለህ ብታወራ ትርጉም አለው ቁም ነገር ይወጣበታል አይወጣበትም አምሮ ግን ካንተ መመሪያ ስለማይወስድ በራሱ እንደዘባረቀ ነው ወደፊት ወደኋላ ወደፊት ወደኋላ this is what I'm saying የት ነው ያለው እዚህ ስለዚህ እዚህ ጋር the best thing ማድረግ የምትፈልገው ምንድነው እዚህ ያለ ትምህርት ጥጥ ታድርጓለ ሳት ተረጋጋ እንዳለ ጥጥ ታድርጓለ ተጠቀምክበት አልተጠቀምክበት ተጠቀምክበት ወደ ቤት ስትሄድ ደግሞ ምን ነክተህ ትሄዳለህ ከሰዎች ሳትጋጭ ሰላም እየዘረጋ ፍቅር እየዘረጋ የምትፈልገው አይነት ሰው ይሆንክ ትሄዳለህ ደስ ይላል አይደል የሆነ ሰዓት አእምሮህ ከመጣ መጀመሪያ ይሄን ነው የሚበላሸው እዛ ይሳካልን ያብለህ ነው ኖ ኖ ኖ እዚህ ጋር ቤት ስትሄድ ከቤተሰቦች ድንቅ ምሽት ታምሻለህ ከአንተ የሚጠበቀው እነሱ የሚያናድድ ነገር ሊያደርጉ ይችላሉ ግን ያንተ ሀሳብ ያንተ ምርጫ ነው አይደል በዚህ መንገድ ለጥ ብለህ ትተኛለህ በሰዓት ደግሞ ትነሳለህ ጠዋት ተነስተህ ማድረግ የምችላቸው ነገሮች አሉ የስ በቃ እነዛ ነገሮች ግጥም አድርገህ ግጥም ከህልም በላይ ከገንዘብ በላይ በህይወት ስላለህ ማለት ነው ፈጣሪ ፈቅዶ ነገ ጧት ከተነሳ ባፍንጫህ ትንፋሽ ካለ ተመስገን ነው አይደለ
የዚህ ምስጋና ማለት ነገ መሆን ያለብህ ግጥም መኪና ብትገዛ ባትገዛ መሆን ያለብህ ከሆንክ ማድረግ ያለብህ ካደረክ ማሳካት ያለብህ ካሳካ መክፈል ያለብህ መስዋዕትነት ከከፈልክ አንድ አመት ያልከው መኪና 3 ወር አይመጣ ይመጣል ባይመጣስ ምን ችግር አለ ማድረግ ያለብህ ሁሉ ነገር ካደረክ ባይመጣስ ባይመጣስ ህይወት ግጥም አድርገህ ይኖርካት ነው አይደለ ካንተ የሚጠበቀው ሁሉ ነገር አደረክ አላደረክም ካንተ የሚጠበቀው ያጎደልከው ነገር የለም አይደለ ካንተ አልጎደለም ካንተ ካልጎደለ የውጪው ካልተስተካከለ ምን ችግር አለው ትከተላለህ በሶስት ወር አልመጣም በአራተኛ ወር ይመጣል ባይመጣስ በአምስተኛ ወር ይመጣል ግን በሶስተኛ ወርም ይሁን በአራተኛ ወርም ይሁን ከኔ የሚጎድል ነገር የለም ውጪው አልቋጠረም ውስጥ ግን በኔ ቁጥር ውስጥ ነው ስለዚህ ስጋዬ በማን ቁጥር ውስጥ ነው በኔ አምሮይስ ሐሳቦችስ በደንገት ዝም ብዬ ሐሳብ አስባለሁ ምን ልሆን ነው ምን ትርጉም አለው ምን ማድረግ ይችላል ስለዚህ እዚህ ጋር መሆን ያለብኝ ከሆንኩ ማድረግ ያለብኝ ካደረኩ መክፈል ያለብኝ መስዋዕትነት ከከፈልኩ ወደ መምጣት ያለበት ግዴታ ይመጣል አይመጣም ከማስበው በላይ መሄድ ይችላል አልችልም በዛ ነው ህልም ያቆምኩት ህልም የሚበለው ስልጣና ያቆምኩት ለምንድን ነው ህልም ገደብ ነው የሆነ ገደብ ነው ሰው ጧት ተነስተ መሆን ያለበት ከሆነ ማድረግ ያለበት ካደረገ መክፈል ያለበት መስዋዕትነት ከከፈለ ካለመው በላይ ተሻግሮ መሄድ ይችላል የኔ ጥያቄ ፍርሃትን እንዴት ነው ማሸነፍ የምንችለው? ሲጀመር ፍርሃት የሌለ ነገር ነው። አምራችን የሚፈጥረው ነገር ነው። ለምሳሌ ምን ያስፈራሻል? ለምሳሌ አዲስ ነገር መጀመር። ምን መጀመር ትፈልጋለሽ? ለምሳሌ አዳዲስ ሰዎችን ማናገር ሊሆን ይችላል። ብቻ አዲስ ነገር አርግ። አዲስ ነገር መጀመር ትፈልጋለሽ? አዲስ ነገር መጀመር ያስፈራ? አያስፈራም። አዳዲስ ሰዎች ማውራት ያስፈራ? የሌለ ነገር ነው። ምን ፈራው? የሌለ ነገር ነው። አጠገብሽ ያለ ሰው አዲስ ነው አይደለም? ታቂያለሽ እንዴ? እስከተዋወቂ ምስካና አባላለሁ። ያስፈራ? አያስፈራ። አጠገብሽ ያለች ደሞ አውሪያት። አቃታለሁ። ታቂያታለች? ከፊት ያለች አላቃት። ስለዚህ ተዋወቂያት። ምስካና አባላለሁ። ሲጀመር ፍራቻ የሚባል ያምራችን ውስብስብ ነው። ምን ይሉኛል? ምን ያድርጉኛል? ለዚህ ከሆንኩ ነው። እሺ ያ ችግር ካልፈጠርከው ሲጀመር የለም። የሌለ ነገር ማሸነፍ አያስፈልግም። አምሮ በቁጥር ውስጥ ከሆነ ምታስባቸው ሐሳቦች ባንተ ቁጥር ውስጥ ከሆኑ ከንቱ ሐሳብ አትፈጥራ። ከሄድኩ እምቢ ይሉኛል፣ አይቻልም ይሉኛል፣ ለከስር ይችላል፣ ባይሳካስ ወረዳል ምናምን ያምሮ ከንቱነት ነው። እንደዚህ አይነት ሐሳቦች ካላሰብክ ሲጀመር ፍራቻ አይፈጠርም። ከተፈጠረ ደግሞ እውነት ማለት ነው። ሰው መታወቅ ያስፈራ? ያስፈራ። አዲስ ነገር ማስጀመር ያስፈራ? ያስፈራ። ታዲያ ምን ነው ማሸነፍ ይፈልግሽ? ኦኬ አንዳንዴ ባይሆንስ እንደዛ ባይሆንስ የሆነ ኔጌቲቭ ሐሳቦች እሱኮ ነው። ማነው ስምሽ እንደገና? ምስጋና። ምስጋና ምስጋና አሁን እዚህ ነው ያለሽ አይደለ? እዚህ ስጋሽ ባንቺ ቁጥር ውስጥ ነው፣ አእምሮሽ ባንቺ ቁጥር ውስጥ ነው። እቺ መንፈስ ይዘሻት ቤት ሄደሽ መሆን ያለብሽ ከሆነሽ ማድረግ ያለብሽ ካደረግሽ ለጥ ብለሽ ተኛለሽ አትኝ? ለሊት ሙሉ ለጥ ብለሽ ተኝተሽ ፈጣሪ ፈቅዶ ነገ ጧት ከተነሳሽ በአፍንጫሽ ትንፋሽ ካለ ሙሉ ነው አይደለም? ነው። ተመስገን ነው አይደለም? ተመስገን። ነገ ጧት መሆን ያለብሽ ከሆነሽ ማድረግ ያለብሽ ካደረግሽ መክፈል ያለብሽ መስዋዕትነት ከከፈልሽ ሰዓቱ ሲደርስ የዘራሽው ታጭዳለሽ አታጭዲ? ማግኘት ያለብሽ ታገኛለሽ አታገኝም? አገኛለሁ። ታገኛለሽ። ባታገኝሽ ምን ችግር አለው? በአፍንጫሽ ትንፋሽ እስካለ በህይወት ካለሽ ድረስ ደግመሽ በመስራት መሆን ያለብሽ በመሆን ማድረግ ያለብሽ በማድረግ መክፈል ያለብሽ መስዋዕትነት በመክፈል ትሄጃለሽ። ከተሳካ እሰየን አይደለም? ካልተሳካ እሰየን አይደለም? ካልተሳካ ምን ችግር አለ? ከኔ ብቻ ይጉደል። አሁን ለምሳሌ እዚህ ያስተማርኩ ነው አይደለ? አሁን እኔ የሚቻለኝ ነገር እያደረኩ ነው። ይሄ የሚቻለኝ ለማስረዳት የሞከርኩ ያለሁ ካለው ሰው 90% ቢገባው 10% ባይገባው ምን ችግር አለ? እኔ የሚቻለኝ ነገር ካላደረኩ መሆን ያለብኝ ካልሆንኩ መክፈል ያለብኝ መስዋዕትነት ካልከፈልኩ ተጠያቂ ማን ነው? እኔ ነኝ። እኔ ግን ማድረግ ያለብኝ አድርጌ መሆን ያለብኝ ሁኜ መክፈል ያለብኝ መስዋዕትነት ከፍዬ አንድ ሰው ካልገባው ምን ችግር አለ? ነገ ጧት ተነስቼ ማሻሻል ነው። ነገ ጧት ተነስቼ መስራት ነው። ነገ ጧት ተነስቼ ይሄ ትምህርት በተሻለ መንገድ ማስተማር ማስረዳት እንድችል ራሴ ላይ መስራት ነው። ለምን አልገባቸውም ብዬ ከማኮርፍ በተሻለ መንገድ ይሄ ትምህርት በቀለለ መንገድ ማንኛውም ሰው ሊረዳው በሚችል መንገድ መስራት ነው። ነገ ሰርቼ 100% ሁሉ ሰው ይረዳኛል? አይረዳኝም። ግን የሚቻለኝ ነገር ካደረኩ ቅር ይለኛል? አይለኝም። የታለፈራቸው የታለም ያስፈራው ነገር
ከኔ ካልጎደለ የሚያስፈራ ነገር የለ ዝብርቅርቅ አድርጌ የሚሄድ ከሆንኩ የየብረሽው ከሆንኩ ግን ቅር ይለኛል ስለዚህ ፍራቻ የሌለ ነገር ነው ፍራቻ ካልፈጠርሽ ራስሽ ስጋት ራስሽ ካልፈጠርሽ እያንዳንዱ ደቂቃ ግጥም አድርገሽ ይኖርሻት ከሆነ የሌለ ነገር ማፍረስ አያስፈልግም ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥንቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንመጽገብ